ስለምን አባት ነው ስለማን ያለች እናት ነው አጣችኝ አዋቂ እናት ነው ያለች ከሷን ዘማ ተንሳ አይሆኑ ናት ሚካኤል የት ለመሄድ ነው አይገባሽ ለማን ምን ችግር አለ? መጠየቅ ማለት እኮ ነው። የሰው ፊት ከሚገርፈኝ እዚሁ ፍክም ይሻላል። እድለኛ ካልሆንክ ይገሉሃል። በጥንቃቄ መጓዝ እንጂ መቆም መፍትሄ አሁንም ያልከኝ ራስ ነው። እና ምን ልታደርግ? እና ይህን ይቅርታ ጠይቃታለሁ።